የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የ2016 ዓመተ ምሕረት በዓለ ጥምቀት አከባበርን አስመልክቶ በሀገረ ስብከታቸው ጽሕፈት ቤት መግለጫ ሰጥተዋል። በመግለጫቸውም የተለያዩ መመሪያዎችን ያስተላለፉ ሲሆን መነጋገሪያ የሆነውን የባንዲራ ጉዳይና በብዙዎች ዘንድ ያልተመለሰ ጥያቄ ሆኖ የቆየውን የወይብላ ማርያም ታቦት ማደሪያ ጉዳይ ላይ በጋዜጠኞች ተጠይቀው ምላሽ ሰጥተዋል። ተዋህዶ ዶክመንተሪ ቻናላችንን ሰብስክራይብ በማድረግና ቪዲዮንም ላይክ በማድረግ መረጃዎችን መከታተል እንድትጀምሩ ግብዣችን ነው። ወደ መረጃዎቹ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋህዶ ሚዲያ ማዕከል የበላይ ጠባቂ የ2016 ዓመተ ምሕረት በዓለ ጥምቀት አከባበርን አስመልክቶ በሀገረ ስብከታቸው ጽሕፈት ቤት መግለጫ ሰጥተዋል። ብፁዕ ሊቀ ጳጳሱ በሰጡት መግለጫ በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ለ2016 ዓመተ ምሕረት በዓለ ጥምቀት በጤና አደረሰን አደረሳችሁ ያሉ ሲሆን በዓለ ጥምቀት ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኛው አበይት በዓላት መካከል አንዱ በመሆኑ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በልዩ ድምቀት ይከበራል ሲሉ ገልጿል። ይኸውም በመዲናችን አዲስ አበባ የቅዱስ ሲኖዶስ ርዕሰ መንበርና ታላቁ አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት በጃን ሜዳ ባህረ ጥምቀት የሚከበረው በዓል እንደተጠበቀ ሆኖ በጠቅላላ በአዲስ አበባ ሀገረ ስብከት ውስጥ ብቻ ከ78 ያላነሱ የጥምቀት በዓል ማክበሪያ ስፍራዎች እንደሚገኙ ጠቅሰው በዚህም መሰረት በዓሉ በተቀናጀ መልኩ ለማስኬድ ሲባል በእያንዳንዱ ክፍለ ከተማ ላይ ግብረ ኃይል በማደራጀትና ተጠሪነታቸውም ለሀገረ ስብከቱ ስራ አስኪያጅ በማድረግ በሰፊው ዝግጅት መደረጉና በየባህረ ጥምቀቱም በብዙ ሺህ የሚቆጠሩ ምዕመናን እንደሚሳተፉበት አስታውሰዋል። የአዲስ አበባ ሀገረ ስብከትም በዓሉ በሰላም እንዲከበር ከሚመለከታቸው አካላት ጋር በመሆን ያካሄደውን ሰፊ ዝግጅት ማጠናቀቁን ገልጿል። ብፁዕ አቡነ ሄኖክ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ሰላምን በማስጠበቅ ረገድና ለሰላም ዘብ በመቆም በኩል ቀዳሚ መሆኗ ይታወቃል ያሉ ሲሆን የጥምቀት በዓል የአደባባይ በዓል እንደመሆኑ መጠን ሰላምን የመጠበቅና የማስጠበቅ ድርሻ በእያንዳንዳችን ላይ እንዳለ በመገንዘብ ሐዋርያዊት፣ ብሔራዊትና ዓለም አቀፋዊት ለሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሚመጥን መልኩ በዓሉን ማክበር ያስፈልጋል ሲሉ ገልጿል። ስለሆነም ይህንን በዓል በምናክብርበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደን ሰላም በመንከባከብና በመተግበር ፍጹም ክርስቲያናዊ በሆነ ስነ ምግባርና አካሄድ በዓላችንን ልናከብር ይገባናል ብሏል። ብፁዕነታቸው አክለውም እነዚህን 8 መመሪያዎች አስተላልፏል። ይህንን በዓል በምናከብርበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደን ሰላም በማንከባከብና በመተግበር ፍጹም ክርስቲያናዊ በሆነ ስነ ምግባርና አካሄድ በዓላችንን ልናከብር ይገባናል። ይህ በእንዲህ እንዳለ አንድ መንፈሳዊ ሰልፋችን ከነአለባበሳችን የጉዞውን ቅደም ተከተል በጠበቀ መልኩ ሥርዓተ ቤተ ክርስቲያንን ማዕከል ያደረገ እና ለበዓሉ ጥምቀት የሚሰጥ እንዲሆን፣ ሁለት ወደ ባህረ ጥምቀቱ የሚደረገው ጉዞ የጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከልዕልና ወደ ትሕትና መውረዱን የሚያሳይ መንፈሳዊ እሴት ያለበት እንደሆነ የታወቀ በመሆኑ በጉዞው ላይ የሚደረግ እያንዳንዱ ክንውን አስተማሪ ሊሆን ይገባል። ሰልፉም ውበትና መስመር እንዲኖረው ይጠበቃል። በመሆኑም የአምልኮ ሥርዓት እየፈጸሙ ዋዛ ፈዛዛ በመከወን የሚደረግ ጉዞ ከቤተ ክርስቲያናችን ቀኖና ጋር ፈጽሞ የሚጣረስ በመሆኑ በተለይ ወጣቶች በዚህ ረገድ ከካህናት አባቶች የሚሰጡ መመሪያዎችን በመቀበል የበዓሉን አከባበር በደመቀ መልኩ ማከናወን እንዲቻል እንዲደረግ። ሶስት ሰዓትን በተመለከተ ጥር 10 ቀን 2016 ዓመተ ምህረት ታቦታተ ምስዋ ከመንበረ ክብር ስለሚነሱበት ሰዓት በወጣው መርሃ ግብር መሰረት ከጠዋቱ 4 ሰዓት ዋዜማ ስብሐት እግዚአብሔር ይቆማል። በማስቀጠል 7 ሰዓት ሲሆን በመላው አዲስ አበባ አብያተ ክርስቲያናት ለ10 ደቂቃ የደወል ድምፅ ይሰማና መነሻ ሰዓት ይሆናል። የጥር 11 የጥምቀት በዓላት፣ የጥር 12 የቃና
زغليلا بعلم بتملكتم منشا كتواتو 3 ساعات انديهوننا مدارشاوم ك7 اسك 10 ساعات بالو غزي انديهون ياساسبن بعالو يتتنانا يفقر اندمهونو متن كنيا يمتطبقو كنونون بمفصم لبعالو بدمقت مكبر استواصو لنادرك يغبال امست كلك يالفونا بتدغاغامي يتستوالو كسرات وجي مهونو በመሆኑ መልኩ ታቦታቱ ተገቢ ባልሆነ ስፍራዎች ላይ እንዲቆሙ የሚደረገው ልምድ እንዲቆምና ሁሉም በህግና በስርዓት እንዲመራ 6 ምእመናን ራሳቸውን ከውከትና አላስፈላጊ ነገሮች በማራቅ በትክክልና በወደ ሰፊነት ባሉ ማክበር ይገባል። ከመግለጫው በኋላ ከጋዜጠኞች የተለያዩ ጥያቄዎች የተነሱላቸው ሲሆን ከነዚህ መካከል የማህደረ መለኮት ወይ ብላ ቅድስት ማርያም ታቦት ማደሪያን በተመለከተ ከዚህ በፊት ከተከሰቱና ታሪክ ከመይረሳቸው አሳዛኝ ክስተቶች አንጻር በዘንድሮ ያለው ሁኔታ በምን መልኩ እንደሚገኝና ታቦታቱ በየት እንደሚያድሩ ተጠይቋል። ለዚህ ጥያቄም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሲመልሱ የብላ ማርያም ቤተክርስቲያን አሁን ላይ በቅዱስ ሲኖዶስ ውሳኔ መሰረት በቅርቡ በተዋቀረው አዲሱ ሀገረ ስብከት ማለትም በሽገር ከተማ ሀገረ ስብከት ስር የምትገኝ መሆኑና ሽገር ከተማ ሀገረ ስብከትም አዲስ የጥምቀት በዓል ቦታ መረከቡንና በዓሉ በዚያ እንደሚከበር ለጋዜጠኞች አስረድቷል። ብፁዕ ሊቀ ጳጳሱም በስራ አስኪያጁ መልስ ላይ ጨመሩ ሲሆን የብላ ማርያም ቤተክርስቲያን አሁን ላይ በሽገር ከተማ ሀገረ ስብከት ውስጥ እንደምትገኝና ተጠያቂነቱ በሽገር ከተማ ሀገረ ስብከት ላይ እንደሆነና የብላ ማርያም ታቦት ከእንግዲህ ወደ አዲስ አበባ እንደምትመጣ እንደማያምኑ ገልጿል። የባንዲራ ጉዳይን በተመለከተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበትን ወይም የፌደራል መንግስት ባንዲራን ብቻ መያዝ እንደሚፈቀድና ከዚያ ውጪ ያለ ባንዲራ መያዝ የተከለከለ መሆኑን አስታውሷል። በመጨረሻም ባሉ በሰላም እንዲጠናቀቅ ምእመናኑ ከሚመለከታቸው አካላት ጋር በጋራ እንዲሰሩ ጥሪያቸውን አቅርበዋል። ታዲያ ዶክመንተሪ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ወቅታዊ የቤተክርስቲያን መረጃዎችንና መንፈሳዊ ምራግብራችንን ማግኘት ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ተዋህዶ ሃይማኖት ታነሳሻል በመንፈስ ቅዱስ ሰላም።